ለዚህ ተወካዮች ምክር ቤት በሰጡት ማብራሪያ የኢትዮጵያ ኢኮኖሚ በኮሮና ቫይረስ ወረርሽኝ በተወሰነ መልኩ ጫና የደረሰበት ቢሆንም የቫይረሱን ተጽዕኖ በመቋቋም አምሪቅ ውጤት አስመዝግበዋል ብለዋል ኢትዮጵያ ባለፈው በጀት አመት ከ6 በመቶ በላይ አመታዊ እድገት እንዳስመዘገበች ነው ጠቅላይ ሚኒስትሩ የገለጹት በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት በአፍሪካም በምስራቅ አፍሪካ ብቻ የታየውን ፖዚቲቭ እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች ስድስት ነጥብ አንድ የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የአመቱ ሪፖርት ያመላክታል ስድስት ነጥብ አንድ ፐርሰንት እድገት በዚህ ዓመት ልናድግ ካሰብ ነው እድገት አንጻር ሲታይ በሁለት ነጥብ ዘጠኝ ፐርሰንት ቅናሽ ያሳየ ቢሆንም ዓለም ላይ ከገጠመው ፈተና አንጻር እጅግ ተስፋ የሚሰጥ እና የሚያበረታታ እድገት ተብሎ ሊወሰድ ይችላል የኢትዮጵያ ጥቅል ምርት ወይም ጂዲፒ 33 ትሪሊዮን ብር መድረሱም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት የኢትዮጵያ አጠቃላይ ጂዲፒ በዚህ ዓመት 3375 ትሪሊየን ደርሷል በ2010 22 ትሪሊየን ብር ነበር በ2011 ሁለት ሰባት ትሪሊየን ገደማ ነበር አሁን ሶስት ነጥብ ሶስት ሰባት አምስት ትሪሊየን ብር ደርሷል ይህም አሁን ባለው ምንዛሬ ሲሰላ ወደ ሰባት ነጥብ አራት ቢሊየን ዳላር ይመጣል ለረዥም ጊዜ ከመቶ ቢሊየን ዳላር በላይ ጂዲፒ ለማስመዝገብ መቶ ቢሊዮን ዳላር ሰርፓስ ለማድረግ የነበረንን የረዥም ጊዜ ጥረት ያሳካ አመት ሆኗል ከፐርካፒታኢንካም አንፃር ሲታይ ከ1ንድ ዶላር በላይ የኢትዮጵያ ፐርካፒታንካም የተመዘገበበት አመት ሆኗል ይህም ከመካከለኛ ዝቅተኛ ሀገራት ተርታ ለመመደብ የነበረንን የረዥም ጊዜ ጉጉትና መሻት የመለሰ ይህን አስቀጥለን በጠንካራ ርብርብ ከሠራን የኢትዮጵያ ብልጽግናን እውን ማድረግ የሚቻል መሆኑንና የእድገት ትራጀክቶሪውን ጠበቅ አልጎ በዲስፕሊን መምራት የሚያስፈልግም የሚጠቅምም መሆኑን ያመሳከረ አመት ነው ባለፉት ሶስት ወራት ከውጭ ንግድ 832 ሚሊዮን ዶላር ገቢ መገኘቱን ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት በሐምሌ ናሴና መስከረም ባለፉት ሶስት ወራት የሸቀጦች ኤክስፖርት 832 ሚሊዮን ዶላር ገቢ አግኝተናል ይህንን ገቢ ባለፈው ዓመት ከመጀመሪያው ኳርተር ጋር ስናወዳድር የባለፈው ዓመት ገቢያችን 723 ሚሊዮን ዶላር ነበር ዘንድሮ ያለው የሶስት ወሩ በ15 ፐርሰንት እድገት ይህንን ይህንም በሚቀጥሉት ሶስት ኳርተሮች አጠናክረ መቀጠል ከቻል ከፍተኛ የሆነ ውጤት የሚያስገኝ በገቢና ውጪ ንግድ ሚዛን መዛባት ያለውን ችግር የሚቀርፍ ሙሉ በሙሉም ባይሆን እየቀነሰ የሚሄድ ከፍተኛ የሆነ ድል ተደርጎ የሚወሰድ በመሆኑ የኤክስፖርት ስራችን በተጀመረው መንገድ እንዲቀጥል የተከበረው ምክር ቤት የቁጥጥርና ድጋፍ ስራውን አጠናክሮ መቀጠል እንዳለበት ይታመናል የዋጋ ግሽበትን ለማረጋጋትም ትኩረት ተሰጥቶ እየተሰራበት መሆኑን ነው ጠቅላይ ሚኒስትሩ የገለጹት አሁንም ሰፊ ስራ የሚጠይቀውና የማክሮቲሙ ሄዴክ የሆነው ቻሌንጂንግ ኤሪያ የዋጋ ግሽበት ነው የዋጋ ግሽበት በእርግጥ ባለፉት ሶስት ወራት ያለውን ኢንዴክስ በምንመለከትበት ሰዓት መቀነስ ያመላክታል ምግብ ነክ ካልሆኑ ሸቀጦች የዋጋ ኢንዴክስ ስንመለከት በሐምሌ ወር 22.3% ነበር መጠነኛ ቅናሽ አድርጎ በነሐሴ 20% ገባ በመስከረም 18.7% ገባ ኢንዴክሱ የሚያሳየው መቀነስ ነው ግን በቂ አይደለም በቂ አይደለ በምግብ ነክ ዋጋ ደግሞ ኢንዴክስ እንመለከት በሀምሌ ወር ኦልሞስት 25 ነበር በነሐሴ 22 ገባ በመስከረም 21 ገባ አሁንም ሰፊ ስራ የሚጠይቅ ሰፊ ርብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመላክታል ኮሮና ቫይረስ በኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ የተለያዩ እርምጃዎችን መወሰራቸውን የገለጹት ጠቅላይ ሚኒስትሩ በዚህ ዓመት ይኸው ስራ ተጠናክሮ ይቀጥላል ብለዋል ይሄ እድገት እንዲሁ ዝም ብሎ የመጣ ሳይሆን መንግስትና ህዝብ የተከተልናቸው የተለያዩ መንገዶች ኢኮኖሚው በታሰበው ልክ ሳያሽቆለቁል በእድገት ትራጀክተሪ ውስጥ እንዲቆይ ማድረግ ተችሏል ሁሉን ዘግተን ከኮሮና ብናመልጥ ከረሃብ ስለማናመልጥ ይህም መንገድ አንከተልም ብለን ገና ከጀምሩ በመወሰናችን የአየር መንገዱ ስራውን ካላቆመ መዘጋት አለበት የሚል ጉትጎታ ከውስጥም ከውጭም በስፋት ይደመጥ እንደነበር ታስታውሳላችሁ አየር መንገዱ ስራውን ካላቆመ እንቅስቃሴዎች ካሉ ኮሮና ይበራከታል የሚል ፍራቻ ነበር በውጭ ሀገር ያሉ ተማሪዎች ካልተመለሱ ኢንዱስትሪ ፓርኮች ካልተዘጉ የሚሉ ጉት ጎታዎች በስፋት ይደመጡ ነበር ለነዚህ ጉት ጎታዎች ጥያቄዎች ምንም ቦታ የላቸውም ብለን መዝጋት ሳይሆን እያንዳንዱን በጥበብ በእውቀት በመተንተን አጠቃላይ የሀገሪቱን ታሳቢ ባደረገ መንገድ ናቸው እርምጃዎች ዓለም የኢትዮጵያ ሞዴል ባለው መሰረት በኮሮናም በኢኮኖሚውም አበረታች የሚባል ውጤት ማግኘት ችለናል የግል ዘርፍ በኢኮኖሚ ውስጥ ያለውን ሳትፎ ይበልጥ ለማጠናከር ትኩረት ተሰጥቶ እየተሰራ መሆኑንም ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ገልጸዋል